እሺ እንዳያችሁት እንግዲህ እንትን ዛምፕ ጨርሷል። ስለዚህ ዛምፕ ከጨረሰ በኋላ እንደዚህ አይነት ነገር ነው የሚመጣው። ሶ ይሄ ሲመጣላችሁ ስታርት ትላላችሁ፣ ይሄኛውንም ስታርት ትላላችሁ። ስታርት ስትሉ እንደዚህ አይነት ኤረር ከመጣላችሁ ይሄን ኤረር እንዴት ፊክስ ማድረግ እንችላለን የሚለውን አሁን ማሳያችሁ በዚች በትንሽ ቪዲዮ። ማይስኩዌል ስታርት እንደሚያደርግ ቼክ ታደርጋላችሁ። ማይስኩዌል ስታርት የሚያደርግ ከሆነ ኦልሬዲ ስታርት አድርጓል። ይሄ ግሪን ሲሆን ነው ስታርት የሚያደርገው። ስታርት አድርጓል። አፓቼ ስታርት አላደረግልንም። ስለዚህ ይሄኛውን ፕሮብሌም ፊክስ እንዴት ነው ማድረግ የምንለው? ስለዚህ አፓቼ ሻትዳውን አንኤክስፔክቴድ የሚል ኤረር አምጥቶልናል። ይሄም ይነግረናል ብሎክድ ፖርት አለ። ፖርቱን ማስተካከል ነው የሚጠበቅብን። ፖርቱን ስናስተካክል ወይ ዲፔንዳንሲው ሚሲንግ የሆነ ዲፔንዳንሲ ካለ ከጫንን ይስተካከላል ማለት ነው። እሱን ለማስተካከል ምንድነው የምናደርገው? እዚህ ጋር ኮንፊግ ሚል አለ። እሱ ኮንፊግ ላይ ሌፍት ክሊክ እናደርግና አፓቼ ኤችቲቲፒ ዲ የሚባል አለ። ስለዚህ እሱን ይሄ በኖትፓድ መልክ እንከፍታለን። ስለዚህ በኖትፓድ መልክ ከከፈትን በኋላ ምን እናደርጋለን? እዚሁ ላይ ፋይንድ እናደርጋለን። ፋይንድ ላይ ኮንትሮል ኤፍ እንጫንና ፋይንድ እናደርጋለን። ምን ፖርቱን ሊሰን ብለን ሰርች ብናደርግ ያው እዚህ ላይ አለ ሊስን ፖርት። ይሄኛውን ፖርት መቀየር ነው የሚጠበቅብን። ይሄን ፖርት ስንቀይር የፈለግነውን ወደ ፈለግነው ነምበር መጨመር እንችላለን። እኔ 99 ብዬ ጨመርኩ። ስለዚህ ሌላም ካለ ትፈልጋላችሁ፣ ሴንቲንግ ሌላም ካለ ትፈልጋላችሁ። ከዛ አፕ ተመሳሳይ ይሄን አፕ እና ዳውን በማድረግ ሰርች ታደርጋላችሁ ማለት ነው። ካጣችሁት ሊስን የሚለውን ካጣችሁት ፖርቱን እስከምታገኙ ድረስ። ስለዚህ ፖርቱ ነው ብሎክ ያደረግብን። ይሄኛውን ሴቭ አድርገን እንወጣለን። ሴቭ እናድርገውና እንውጣ። ይሄን ከሰራን በኋላ ትራይ እናደርጋለን። ያን ፖርት እንትን ብሎ ያነሳልናል። በቃ ዳሲት አፓቼን አለው እናደርግላችኋለን። አፓቼ አለው ይደረግለታል። አሁን ኦልሬዲ እየሰራ ነው ያለው። አፓቼ ሰርቨር ተነስቷል፣ ማይስኩዌል ሰርቨር ተነስቷል። ስለዚህ ሎካሊ እኛ መጠቀም እንችላለን። አሁን ይሄን ዳታቤዝ ይሄን ዳታቤዝ እንጠቀምና አሁን እነዚህ አክቲቭ የሆኑ ሶኬቶች ናቸው። እነዚህን ቼክ ማድረግ ትችላላችሁ ገብታችሁ ኒው ሶኬት ካላችሁ ሶኬት። ስለዚህ እዚህ ፒአይዲ ፕሮሰስ አይዲውን አይታችሁ ሄዳችሁ ኪል ማድረግ ትችላላችሁ። ሌላ ነገር ስትሰሩ ተመሳሳይ ፕሮሰስ አይዲ ይሰጣችኋል። ስለዚህ በዛ ፕሮሰስ አይዲ መሰረት እንዳትሰሩ የሚያደርገውን እዚህ መታችሁ ፕሮሰስ አይዲውን ለይታችሁ ሄዳችሁ ኮማንድ የምታውቁ ካላችሁ በኮማንድ ኪል ማድረግ የምትችሉበት መንገድ አለ። ይሄ ነው በቃ። ይሄ እንደዚህ አይነት እንትን ችግር ሲመጣ ስለዚህ አሁን ለምሳሌ ዘግተን እንክፈት፣ ዛምፑን ዘግተን እንክፈት። ዘግተን ዛምፕ ከተጫነ በኋላ የምታገኙት እዚህ ሾርት ካት ዴስክቶፕ ላይ ሾርት ካት ካላመጣላችሁ ሪሴንትሊ አድ የተደረጉ ፋይሎች ይመጣሉ። ስለዚህ እነሱን ፋይሎች ጋር ሄደን ዛምፕ እናገኛለን። ስለዚህ ዛምፕን ከፍተን ልክ ዛምፕን ከከፈትን በኋላ እንደዚህ ይመጣል ቶታሊ። ስለዚህ ስቶፕ እናድርገው፣ ይሄኛውንም ስቶፕ እናድርገው፣ ስታርት እናድርገው። አሁን ኢረር ይመጣል አይመጣም? አይመጣም። ቶታሊ በቃ ፕሮብሌም ዲቴክትድ ፖርት 80 ኢን ዩስ ባይ unable to open process ID። ከዛ ስታርት እናደርጋለን። በቃ ይሄ አፓቼ ተከፍቷል፣ ማይስኩዌል ተከፍቷል። ፊክስ አድርገናል። ሌላው ደግሞ ፕሮብሌም ዲቴክት የሚያደርግበትን ቦታም ሶልቭ ማድረግ የምትፈልጉ ከሆነ ሄዳችሁ እዚህ ጋርም ሊሰን ትላላችሁ። ወደ ላይ ካጣችሁ ወደ ታች ትፈልጋላችሁ ማለት ነው። ሌሰን ካላችሁ በኋላ ይሄኛውን 3 እናድርገው እንጨምርለት። እንጨምርለት በተመሳሳይ ሌሰን የሚያደርግበትን ሌላ ሴቭ አድርገ ነው። ሴቭ ካደረግን በኋላ ቶታሊ ኳይት እናድርገው ነው።
አሲሲ እዚህ ጋር አፓቼም እንትኑም ተነስቶ ነው ያለው። ስለዚህ ፖርቱንም ለይተን ሰተነዋል። ፖርቱን 4433 ላይ እና 8099 ላይ እንትን እንዲል አድርገናል። ስለዚህ ቴስት እናድርግ። የመጀመሪያ ቴስት ለማድረግ ይሄኛው አፓቼ እንደሚሰራ ቼክ ለማድረግ ከፈለግን ብራውዘራችንን ከፍተን ብራውዘራችን ላይ ሎካል ሆስት ከዛ ፖርቱን እንሰጣለን። ፖርቱ 8099 ነበር። ስለዚህ ፖርቱን ስንሰጥ ዳሽቦርዳችንን ያመጣል። ስለዚህ ዳሽቦርዳችን እንደዚህ አይነት ይመጣል። ያው አፓቼ እየሰራ ነው። ሶ ፖርቱን እንሰጠዋለን። እኛ ፖርት የሰጠነውን ከሰጠን በኋላ PHP ማይአድሚን ይሄ ነው እንግዲህ ዳታቤዝ የምንጠቀመው ይሄን ነው። ስለዚህ ቶታሊ ሰርቶልናል። የምንፈልገውን ዳታቤዝ አዲስ ዳታቤዝ ከፈለግን ዳታቤዝ ክሬት እናደርጋለን እዚህ ጋር ማለት ነው። የምንፈልገውን ዳታቤዝ ክሬት ለማድረግ እንጠቀማለን። ይሄ ማይስኩዌል ዳታቤዝ ነው የሚሆነው። ስለዚህ PHP እንትናችን እንደሰራ በዚህ ማወቅ እንችላለን። ሎካል ሆስት ማይሰራላቸው ሰዎች ብዙ ጊዜ 127 ነጥብ 0 ነጥብ 127 ነጥብ 127 ነጥብ 0 ነጥብ 0 ነጥብ 1 ብላችሁ ሎካል ሆስት መፈለግ ትችላላችሁ። ይሄን ስታደርጉ ኢንተርኔታችሁ ዝግ እንደሆነ ማየት አለባችሁ። ስለዚህ ኢንተርኔታችሁ ዝግ እንደሆነ ካያችሁ በኋላ ነው እንትን የምትሉት። እዚህ ላይ ፖርቱን ትነግራላችሁ። ፖርቱን ስትነግሩ 99 ስትሉ አሁን አፓቼ ዳሽቦርድ ይመጣላችኋል ማለት ነው። አፓቼ ዳሽቦርድ ከመጣ በኋላ እናንተ ዳታቤዛችሁን አክሰስ የምታደርጉት በPHP አድሚን ነው። ስለዚህ አፕሊኬሽኖች አሉ። ስለ አፕሊኬሽኖች እዚህ ጋር ማንበብ ትችላላችሁ። ስለዚህም ማንበብ ትችላላችሁ። ፍሪኩዌንትሊ አስክድ የሆኑ ኩዌሽኖች ካሉ እና ሃው ቱ ጋይዶችን ማየት ትችላላችሁ። ይሄኛውን ኮንፊገር ሲደረግ እንዴት ነው FTP አክሰስ ለማግኘት ከተፈለገ ሪስቶር ማይስኩዌል እና ማሪዲቢ ዳታቤዝ ሪስቶር ለማለት ሲፈለግስ ዊንዶውስ ላይ እንዴት ነው የሚሰራው የሚለው የPHP ኢንፎርሜሽኑን ማግኘት PHP ቨርዥናችሁን ማየት አለባችሁ። አሁን PHP ቨርዥን 8.1.10 ነው የምጠቀመው። ስለዚህ ከ7.1.2 በላይ ነው ብዙ ጊዜ አሁን እኔ መጠቀም ከጀመርኩ እንደዛ ነበረ። አሁን 8.1 ምናምን ተጠቅመን የምንሰራው። ስለዚህ PHP ቨርዥናችን ይሄ ነው። ስለዚህ ኮምፓቲብል የሆነ ፕላጊኖችን ምንጭ ነው PHP ቨርዥኑን ባማከለ ማለት ነው ወርድፕረስ ስንሰራ። በዚህ መንገድ እንትን ማለት ትችላላችሁ፣ ማየት ትችላላችሁ። ቶታሊ ሄዳችሁ እዚህ ጋር ዳታቤዝ ክሬት ታደርጋላችሁ። ስለዚህ አሁን ዛምፕ ሴትአፕ ጨርሰናል። ዛምፕ ሴት አድርገን ጨርሰናል። ሄደን አሁን ወርድፕረስን ሄደን አንዚፕ አድርገን እናያለን ማለት ነው። አንዚፕ እናደርግና ሄደን ወርድፕረስን አንዚፕ እናድርግ። አንዚፕ እናድርግና አንዚፕ አድርጎ ልክ ሲጨርስ ምንድነው የሚጠበቅብን? አሁን ዛምፕ ጭኖ ስለጨረሰ እንትን ውስጥ ነው የምናገኘው። ሄደን ሎካል ዲስክ ዊንዶው የሚጫንበት ዳይሬክትሪ ላይ ነው የምናገኘው። ሎካል ዲስክ የዊንዶው ዳይሬክትሪ ላይ ስለምናገኝ ዛምፕ ተጭኗል። እሱ ውስጥ ዶክሜንታችን ሎካሊ እንዲሰራ የሚያደርገው ምንድነው? htdocs የሚባል ፎልደር እዚህ ጋር የምንፈልገውን ፎልደር ክሬት አድርገን እሱን ፎልደር አክሰስ ለማድረግ እንዲያመቸን ተብሎ ነው ይሄ ሲስተም ፎልደር ውስጥ የገባው፣ የፕሮግራም ፋይል ሲስተም ውስጥ የገባው። ስለዚህ እዚህ ጋር የምንሰራውን ዌብሳይት ስም እንጽፋለን ማለት ነው። እዚህ ጋር ከጻፍን በኋላ ፎልደር ክሬት ያደረግንበትን ቼክ ካደረግን በኋላ ምንድነው የምናደርገው? አሁን አንዚፕ ያደረግነውን ሄደን ፎልደራችን ዴስክቶፕ ላይ ሄደን ፎልደራችን ጋር ሄደን ወርድፕረሱን ሄደን ውስጥ ገብተን የወርድፕረሷን ፋይል ብቻ ነው የምንፈልገው። ስለዚህ ይሄን ኮንቴንት ኮፒ አድርገን ይዘን እንወጣለን። ኮፒ ካደረግን በኋላ እንመለሳለን። ሎካል ዲስካችን ላይ ተመልሰን ሄደን አሁን ክሬት ያደረግንበት ዛምፕ ፋይል ውስጥ htdocs የሚል ፋይል ውስጥ አለ። እዛ ውስጥ እንገባና ዌብሳይት ቱቶሪያል ብለን ፎልደር ክሬት ባደረግንበት ፔስት እናደርጋለን። ይሄን ፔስት ካደረግን በኋላ እንዴት ነው ብራውዘር ላይ አክሰስ ማድረግ እንችላለን ማለት ነው። ስለዚህ ብራውዘር ላይ ሎካል ዲስካችንን አክሰስ ማድረግ ስለቻለን ፕሮግራም ዳይሬክተሪውን ሄደው ማየት ይችላል ማለት ነው።
ስለዚህ ከኛ የሚጠበቅብን ምንድነው? የዚች የፎልደሯ ኔም ግድ ነው የሚለን። ስለዚህ ይሄኛውን የፎልደር ኔም ኮፒ እናደርግና በዚህ በፎልደር ኔም መሰረት ነው የምንሄደው። ፖርት በሰጠነው አሁን ፔስት ካደረግን በኋላ የሚመጣልን አለ። ልክ ኮፒ ፔስት አድርጎ ወርድፕረስ ሲጨርስልን ምንድነው የምናደርገው? እንሄዳለን ብራውዘራችን ላይ ሄደን ቅድም 127 ብዬ እንትን ያልኳችሁ አሉ። በሱም መንገድ ትችላላችሁ። አለዚያም አይ በሱ መንገድ አልፈልግም ሎካል ሆስት ብዬ መግባት እችላለሁ። ያው አክሰስ የምናደርገው ዊንዶዋችንን ስለሆነ እሱን አክሰስ እናደርጋለን ማለት ነው። ስለዚህ ስሙን እንጽፋለን። የዛን ዳይሬክተሪ ሲም ሎካል ዲስኩ ላይ እንደዚህ ፖርት የሚጠቀም ይሄኛው ዌብሳይት ቱቶሪያል የሚለውን አምጣልኝ ብለን እንጽፋለን። ስለዚህ እኛም ቅድም ፔስት ያደረግነው ወርድፕረስ ስለነበረ ወርድፕረስ ሴትአፕ ኮንፊግሬሽኑን ያመጣልናል። ስለዚህ ወርድፕረስ ሴትአፕ ኮንፊግሬሽኑን ሲያመጣልን ምን የምናደርገው ነገር የለም። ዌብሳይት ቱቶሪያል ብለን ክሬት ስላደረግን ኮንፊግሬሽኑን እዚሁ እንቀጥላለን ማለት ነው። ስለዚህ በአማርኛ መስራት የሚፈልግ ካለ በአማርኛ በእንግሊዝኛ ስሙን መቀያየር ይችላል። ስለዚህ ግን አሁን ከዛ በፊት ዳታቤዝ ኔሙን፣ ዳታቤዝ ዩዘር ኔሙን፣ ፓስወርዱን፣ ዳታቤዝ ሆስቱን ስለዚህ እኛ ምንድነው ማድረግ የምንችለው? እዚህ ጋር ይሄ ማንበብ አለባችሁ። ይሄ ዳታቤዝ ኔም፣ ዳታቤዝ ዩዘር ኔም፣ ዳታቤዝ ፓስወርድ፣ ዳታቤዝ ሆስት የሚለውን ቴብል ፕሪፊክስ እንዴት እንደሚሰጥ ማየት ትችላላችሁ። ኦንላይን ላይ ሁሉም አቬይላብል የሆነ ነገር ነው። እሱን አይታችሁ እንትን ማለት ትችላላችሁ። ስለዚህ እንትን ላይ ገብተን ይሄ ቅድም በሰጠነው ዳታቤዛችን ላይ ገብተን አንድ ዳታቤዝ ክሬት እናድርግና ፒኤችፒ ማይአድሚን ገብተን ዳታቤዝ ክሬት እናድርግ። ስለዚህ ዳታቤዝ ክሬት ካደረግን በኋላ ዳታቤዙ ለምሳሌ የዳታቤዝን ቱቶሪያል ብላችሁ ቱቶሪያል ብላችሁ ክሬት ማድረግ ትችላላችሁ። ክሬት ዳታቤዙ ክሬት ሲደረግ እዚህ ጋር ይመጣላችኋል። ስለዚህ ይሄኛውን ዳታቤዝ ዩዘር ኔሙ ዲፎልቱ ሩት ነው። ስለዚህ ፓስወርድ ባዶ ነው የሚሆነው። ስለዚህ ኮንፊግሬሽናችሁ ላይ ሄዳችሁ ነው የምታስተካክሉት። የወርድፕረስ ኮንፊግሬሽናችሁ ላይ ሄዳችሁ ካስተካከላችሁ በኋላ ነው ኢንስታሌሽኑ የሚያልቅላችሁ። ስለዚህ ይሄን ኢንስታል ከማድረጋችሁ በፊት ምንድነው የምታደርጉት? ሄዳችሁ wp config የምትባል ፋይል አለች። እዚህ አሁን ኮፒ ያደረጋችሁበት ፋይል ላይ wp config የምትባል ሳምፕል የምትባለው እችኛዋን wp config ብለን ኤዲት እናደርጋለን። መጀመሪያ እንክፈት። በሰብላይም ቴክስት ከከፈትን በኋላ እዚህ ጋር ዳታቤዛችንን አክሰስ እንድናደርግ የዳታቤዝ ኔም የምንሰጥበት ቦታ ነው። ስለዚህ ዳታቤዝ ኔም እንሰጣለን። ዳታቤዝ ኔም ሂር እንሰጣለን። ስለዚህ ቅድም ኮፒ ያደረኩትን እዚህ ፔስት አደርጋለሁ። ዳታቤዝ ዩዘር ኔሙ ሩት ነው። ስለዚህ ዲፎልት መጠቀም ትችላላችሁ። አይ አልፈልግም የምትሉ ከሆነ ኮንፊግሬሽን እንዴት እንደሆነ ማሳያችኋለሁ። ይሄ ባዶ ነው። ስለዚህ በባዶ መተው እንችላለን። ሩት ነው ዳታቤዝ ኔማችን ቱቶሪያልስ የሚል ነው። ይችኛዋን ትሰሩትና ይህን ሴቭ ስታደርጉ እንዴት ነው የምታደርጉት? ሴቭ አስ ብላችሁ ደብሊው ምናምን ኮንፊግ ትላላችሁ። ደብሊውፒ ኮንፊግ ብቻ እንበልና ኮንፊግ ብቻ ብለን ሴቭ ማድረግ እንችላለን። ዶት ፒኤችፒም ብትጨምሩ አሪፍ ነው። እንደዛም አድርገን ሴቭ ካደረግን በኋላ ልክ ሴቭ ስናደርግ ኮንፊግ ፋይሉን እንዲያነብልን ነው። ኮንፊግ ፋይሉ ፎልደራችን ውስጥ እንዳለ ቼክ እናደርግ። መጀመሪያ ፎልደራችን ውስጥ ኮንፊግ ፋይሉ ሲኖር ማለት ነው ታገኛላችሁ። ያው ዌብሳይት ቱቶሪያል አሁን ከእንደገና ገብተን ስንወጣ wp config ፋይል አለ። ስለዚህ እንሄዳለን። ዳታቤዝ ኔም እናውቃለን፣ ዩዘር ኔም እናውቃለን፣ ፓስወርድ እናውቃለን። ሆስት ኢት ፖሲብል ከሆነ ኤግዚስት አድርጓል ኢንስታል አድርግልኝ ብለን እንቀጥላለን ማለት ነው። አሁን ኢንስታል አድርግልን ከዛ ያንን ከማድረጋችሁ በፊት ብያለሁ። ስለዚህ እዚህ ጋር ኢንስታል እንትን ዌብሳይት ቱቶሪያልስ ነው እና ዩዘር ኔሜን ልስጠው ዝም ብዬ ሳሙኤል ነኝ። ዩዘር ኔም ደስ ያላችሁትን ዩዘር ኔም መስጠት ትችላላችሁ። ሳይት ብቻ ብላችሁ ይሄ ፓስወርድ መርሳት የለባችሁም። ይሄን ፓስወርድ ኮፒ ታደርጉትና ለማስታወስ እንዲመቻችሁ የሚመቻችሁ ቦታ ላይ ታስቀምጣላችሁ ማለት ነው። ስለዚህ በዛ መልኩ እኔ ብዙ ጊዜ እዚህ ላይ ካስቀመጥኩ በኋላ ነው ይሄኛውን ፓስወርድ
የምፈልግበት ቦታ ላይ ሴቭ ማድረገው ማለት ነው። ስለዚህ ይህን ፓስወርድ ላለመስራት ወይም የምታውቁትን ፓስወርድ ማስገባት ትችላላችሁ። ኢሜይልም ካላችሁ ኢሜይላችሁን ታስገቡና ኢንስታል ታደርጋላችሁ ማለት ነው። በዚህ መሰረት ኢንስታል ስታደርጉ ዳሽቦርድ ይመጣላችኋል። ያንን ዳሽቦርድ አሁን ወርድፕረስ ኢንስታል አደረግን፣ ዛምፕን ኮኔክት አደረግን፣ አለቀ ማለት ነው። ስለዚህ ሳክሰስ ወርድፕረስ አድርገናል። ቅድም እንትን ያላችሁት ዌብሳይት ፔስት ኮፒ አድርጌ የሆነ ቦታ የደበኩት ዌብሳይት ፓስወርድ ይሄ ነው። ስለዚህ ዩዘር ኔሙ ይሄ ነው ዌብሳይት ብለን ይሄን ፓስወርድ ሰተን ነው ዳሽቦርዳችን ላይ መግባት የምንችለው። ስለዚህ እነዚህን ዌብሳይቶችን ይዘን እነዚህን ዩዘር ኔም እና ፓስወርዶችን ይዘን መግባት እንችላለን። ስለዚህ ዳሽቦርዱ እንደዚህ ይመጣል። የመጀመሪያ ቴምፕሌቱ ሲታይ